እንግዳ ሰው ግን ራሱ እንደ ስሙ ቴዲ እና ሁለት ስም ነው ያለ። በየትኛው ነው የምንግባባው? ከፋን ያስቀናል። እኛ አንድ ማይረባ ይዘን ሁለት ታሪፍ ለምን ይሆናል? ቴዲ እንደ አጋጣሚ በስራ የወጣ ስም ነው። ከዚህ በፊት ሃይስኩል ትምህርት ቤት ላይ አንድ የሰራ ነው አጭር ፕሌይ ነበረ ከቅድስት ይልማ ጋር፣ እሷ ነች የጻፈችው። ዋው! እና ቴዲ የሚል ካራክተር ነበር እና ትምህርት ቤት ውስጥ ተወደደ ካራክተሩ። ብሶ በዛ መጥራት ጀመረ፣ ቀጠለ በዛው። አሁን እንግዳ ሰው የሚለውን ቤተሰብ ብቻ ነው የሚያውቀው። እንግዳ ሰው የመጨረሻ ቃለ መጠይቅን ታስታውሰዋል? ብዙ ጊዜ ላይ በግል ኢንተርቪው ሰጥቼ አላውቅም። በስራዎች ሲወጡ፣ አዲስ ስራዎች ሲኖሩ በእነሱ። ከዛ ውጭ ያው እኔም እንዳንተ ውስጥ ስለማደርግ ኢንተርቪው ላይ ብዙ የለውም። ባለፈው በግዛት ፊልም ተሸልመሃል። በግዛት ፊልም የተሸልመ? በግዛት በምርጥ ወንድ ተዋናይ። በጣም አሪፍ ፊልም ነው ሲባል ስለሰማሁ ነው። ግን ከፊልሙ ጀርባ ስሰማ የሆነ ነገር ነበረ ያጋጠመ። አደጋ ነገር ነበር? አዎ አደጋ ነበረ። ፊልሙም ቆሞ ነበረ በዛ አደጋ። ረጅም ሰዓት ቶሎ ማለቅ ነበረበት። የምንሰራበት አካባቢ ከባድ አካባቢ ነበርና ሁለት ቀን ያለ እረፍት ነበር ቀን ምሽትም እየተቀረጸ የነበረው። ቦታውን ለቀን የግድ መውጣት ስለነበረብን እና ሁለተኛው ቀን ምሽት ላይ የመጨረሻ ሲን ነበረን እየሰራን። ቆሜ ከዘራ ተደግፎ ነው ካራክተሩ የሚቆመው እና ረጅም ሰዓት ፈጅቼባቸዋለሁ። ለካ እነሱ እንደዚህ አንዳንዴ ቀረጻ ላይ ሜኪንግ እሰራለሁ ወይ ቀልዳለሁ ወይ ምናምን እላለሁ። እንደዛ ነው የጠበቁት። ከዛ በኋላ አላስታውስም። የቆምኩባትን ታይም ብቻ ነው አስታውሰው። ቀጥሎ ስነቃ ማስታውሰው ኦልሬዲ ደም በደም ሆኗል። ልብሴ ደም እየተጠረገ ነው ምናምን፣ ብዙዎቹ ተረብሸዋል ምናምን። ከዛ የቀዱትን የነበረውን ቪዲዮ ነው ያሳዩኝ። እንደዛው እንደቆምኩኝ ኦልሬዲ ቀጥ እንዳልኩ ነው ይሄ እጄ የወደኩት። በፊቴ ነው መሬት ላይ ያረፍኩት እና ከኔ ስር የተኛ ሰው ነበር መጀመሪያ የኔ ካራክተር የሚያናግረው የነበረ ሰው። ደረቴ ኦልሬዲ እሱ ላይ ስላረፈ እንጂ በሙሉ ፊቴ ነበር የማርፈው እና የኛውን ድንጋይ ቀዶት ነበር። በዛ ቆሞ ነበር ቀረጻ። ሕክምና ሲሄድ የነበረው የነገረኝ ነገር ነበር አስደንጋጩ። ወደ ላይ ደም መሄድ አቅቶት ረጅም ጊዜ ረፍት ካለማድረግ የተነሳ ኦልሬዲ ስታክ አድርጎ ነበርና ሲመታኝ የመንቃት ባህሪ ባይኖረው ኖሮ ትንሽ ያለመመለስ እድል የነበረኝ እና ሁለተኛ እድሌን እየኖርኩ ነው። እንኳን ያተረፈ በሉት እንጂ እንግዳ ሰው ስለ ልጅነት አስተዳደጉ ስሰማ በጣም የሚገርም የቴክኒክ ባለሙያ ነበር። አሁንም ያ ስሜት አለ? እንደ ልጅነቱ አይሆንም። አይ በጣም ሩቅ ነው የልጅነቱን ያህል የለም። ግን እቃ በጣም ከሚያበላሹ የተበላሹትንም ከሚሰሩ ልጅ ነኝ። ቤት ውስጥ ሬዲዮ ተሰብሯል፣ ቲቪ ተሰብሯል። ምንም ማለት በስነ ስርዓት ከተገዛበት ቦታ እንደመጣ የሚሰራ እቃ የለም። ብዙዎቹ ተከፍተው የተጨመረ ነገር ኖሯቸው ወይ የተቀነሰ ነገር ኖሯቸው የሚሰሩ በብዛት አሉ። ግን ብዙዎቹን እኔ ነው የምከፍታቸው። አይችሏቸውም ቤት ከተበላሹ በኋላ የቀጠልኩትን ማቀው ነው። ግን ይህ በጣም ምክንያቱም ያው ሰፈር አካባቢ ሳጣራ በጣም የቴክኒክ ልጅ ነው። ቴክኒክ በጣም ያልሰራው የፈጠራ ሙያ ላይ በጣም አክቲቭ ነበር። እውነት? ምን ምን ሰርተሃል? ምን ያልሰራው ነገር አለ በልጅነት? የመጀመሪያ ጊዜ ሚዲያ ላይ ስቀርብ 9 ዓመቴ ነው። 9 ዓመት ልጅ ሆኜ ነው ኢንተርቪው ያደረግኩት። ቅድም በጠየቀው ጥያቄ ውስጥ እሱ ካልተካተተ ብዬ ነው። እና ያን ሰዓት ላይ የሰራሁት የፈጠራ ስራ ነበረ። ኦልሬዲ በቆርኪ ግንባታ እና ኖስ በጣም ማለት 2 ወር የፈጀ ግንባታ ነበረ የገነባ ነው። በጣም ሂውጅ ነው። የገብርኤል ቸርችን ያደግንበት ቤተክርስቲያን ገብርኤል ቸርች አለ። ቁመቱ ኦልሞስት ከወገብ ያክል ድረስ ይሆናል። ስፋት እንደዛ ይኖረዋል። በጣም ብዙ ሺህ ቆርኪ ፈጅቶ የተገነባ እና ስቴዲየም ነው። ከዛ ሄሊኮፕተር ነበረች፣ ስዕል ምናምን ነበር። እንደዚህ እንደዚህ ነገሮች ነበሩ። 10 ዓመቴ ላይ ደግሞ አሸናፊ ሆኜ ኤዩ ውስጥ ተሸለምኩኝ በፈጠራ ስራ። እንደውም እኔ የሰማሁት ትምህርት ቤት በቲቪ ስለታየ ልጆች ሁሉ እያጀቡ ነበር የምትወጣው። እሱ ደስ ይል ነበር። ልክ እረፍት ሲወጣ በዜማ አባባ ተስፋዬ ላይ መቅረብ ያኔ በጣም ከባድ ማለት በጣም ትልቅ እንትን አለው እና እረፍት ስትወጣ ታጅበ ነው አባባ ተስፋዬ ላይ የቀረው ልጅ የተባል ከኋላ ከኋላ እየተጨበጨበል